ጤና ይስጥልን እንዴት አላችሁ ይህ ዞትር ቅዳሚ ምሽት ከአዲስ ሚዲያ ኔትወርክ የተዘጋጀ ወደ እናንተ የሚቀርብላችሁ የጋዜጠኞች መድረክ ፕሮግራም ነው በዚህ የጋዜጠኞች መድረክ ፕሮግራም የተለያዩ ርዕሰ ጉዳዮችን በጋዜጠኞች እይታ የሚዳሰስ ነው እንደሚታወቀው ዛሬም አንድ ርዕሰ ጉዳይ ይዘን እንግዶች ጋብዘናል አብረንቆይ ቆይ ተመልካቾቻችን ዛሬ ለውይይት ያዘጋጀ ነው ሀሳብ በስማርት ሲቲ ላይ ትኩረት ያደርጋል አዲስ አበባ ከተማ በቅርቡ በሁለት ትልልቅ ሽልማቶች አለም ላይ ደምቃ አይተናታል በነዚህ በአርጀንቲና ና ብራዚል ላይ በተደረጉ ትልልቅ ውድድሮች አንደኛው በትምህርት ምገባ ፕሮግራም ላይ የተገናኘ ነው በዚህ ውጤታማነት ከበርካታ ሀገራቱ ጋር በእነዚህ ሁሉ ተግዳሮትና ችግሮች ውስጥ ማሸነፍ የቻለችበትና ትልልቅ ከተሞችንም ጨምር አድማ ከፊት የታየችበት ነው ሁለተኛው ደግሞ የካርበን ልቀትን በመቆጣጠርና የቁሻሻ አወጋገድ ስርዓታችንና የመልሶ መጠቀም ስርዓትን በተመለከተ እንደዚሁ የደመቅንበት እና ደግሞ ከፍተኛ የሆነ ትኩረት ነበረ የከንቲባዎች ፎረም ነበረ ስለዚህ በነዚህ ሁለት ሽልማቶች አለም ላይ መነጋገር የሆና ቆይታ ከዛ በኋላ ደግሞ በሚሊኒየም አዳራሽ በተደረገው በዚሁ የእውቅና መስጠትና ለዚህ ሽልማት ያበቁንን ሰዎች በተመለከተ ክብርና እውቅና ለመስጠት የተደረገ ፕሮግራም ላይ ፕሬዚዳንት ሳለወርቀን ጨምሮ ከፍተኛ የመንግስት ባለስልጣኖች ከንቲባችንም እንዲሁ በተገኙበት በሁለቱም መስክ ላይ አስተዋጽኦ ያደረጉ ሰዎች እውቅና ተሰጥቷቸው አይተናል እና ይሄ አዲስ አበባ ከተማ ከቅርብ ጊዜ ሆዲ ትልልቅ ፕሮጀክቶችን ይፋ እያደረገች የተለያዩ የጥናት እና የምርምር ተቋማት መሆን የሚችሉ ሌሎችንም አረንጓዴ ጽዱ ከተማን እንደስሟ ጽዱ እና አረንጓዴ ለማድረግ የሚደረገው እንቅስቃሴ ሄዶ ሄዶ እንግዲህ አለም አቀፍ ትልልቅ ከተሞችን ማስጠራት የቻሉ የተለያዩ ስራዎች ቀድሞ የሰሯቸውን ስራዎች እና ትክክለኛው መስመር ላይ ስለመሆኑ ማረጋገጫ ነው የሚሉ ሰዎች አሉ ስማርት ሲቲን ለመገንባት የሚያስኬሄደውን ሂደት ምን ያህል ያግዛል የሚለውንም ዛሬ ጨምረን እናያለን በዚህ ርዕሰ ጉዳይ ላይ ሁለት እንግዶችን ጋብዣ ያለው ረዴት መሸሻ የሳይበርኛ ፕሮግራም አዘጋጅ አዘጋጅናት ተስፋዊ ዘውዴ ደግሞ እንዲሁ አርቲፊሻል ኢንቴሊጀንስ ላይ በተለይ ደግሞ የሳይንስ ሙዚየም ከተመረቀ በኋላ ከፍተኛ የሆኑ የሳይንስ አርቲፊሻል ኢንቴሊጀንስ ላይ የተገናኙ ስራዎችን በማስጎብኘት እናቀዋለን እና ዛሬ የስማርት ሲቲ ላይ እና ደግሞ አሁን ያልኩትን ቀደምት አዲስ አበባ ደምቃ በአለም ላይ ተወዳዳሪነታችንን ሊጨምር የሚችሉ እንቅስቃሴዎችን ያየንበትን ጊዜ ያሳልፈናል እና ስማርት ሲቲን የመገንባት ሂደት ምን ያህል ያግዛል ረዴት ካንቺ ሊጀምርና ስማርት ሲቲ ኮንሰፕቱ ምንድን ስማርት ሲቲ ብለን ስንነሳ የምናነሳው የመጀመሪያው ነገር ምንድን ነው የማህበረሰቡን የነዋሪውን ህይወት የቴክኖሎጂውን በመጠቀም ማቅለል ብለን የምናነሳው በጣም ቤዚክ የሆነውን ትንተና ስናይ ማለት ነው ስለዚህ የማህበረሰቡን ህይወት የምናቀልበት የተለያዩ መንገዶች አሉ አሁን አዲስ አበባ የደመቀችበት ብለህ አንተ ያነሳኸው ምናልባት የቆሻሻ አወጋገድ ላይ እንኳን ትኩረት ብናደርግ ንጹህ ሲሆን አይደለ አንተም ጸርተክ ወደ ሌሎች ነገሮች መሄድ ምስላ እሱን የምናወስወግድበት መንገድ ድጋሚ እንድንጠቀምበት የምናደርገው መንገድም እንደ አንድ ትንሽ የዋ የስማርት ሲቲ ኤለመንት ተደርጎ ሊነሳ ይችላል እንደሁም በጥንት ጊዜ ስማርት ሲቲ የሚለው ሀሳብ ከመምጣቱ በፊቱ ላ የጥንታዊ ይሄንን ይጠቀሙበት ነበር የመጀመሪያ ከተማቸው ወደ ስማርት ይንደረደሩበት የነበረው መንገድ ቆሻሻ አወጋገዳቸው ላይ መስራት እና ከዛ በኋላ የተወገዱ ቆሻሻዎችን ደግሞ እንዴት ድጋሚ እንጠቀምባቸዋለን ከሚለው አንጻር ይሰሩበት የነበረው ነውና እንደ አንድ ቤዚክ ኤለመንት የስማርት ሲቲ አድርገን እናነሳዋለን ማለት ነው ከምንም በላይ ደግሞ ቴክኖሎጂ ተጠቅመን የማህበረሰቡን ህይወት ማቅለል የነዋሪዎች ከሽልማቱ ጋር ይያይዘ እንደው ተስፋዬ በዚህ ሁለት የውቅና ፕሮግራሞች እና የአሸናፊነት ስሜትን በተለያዩ ሚዲያዎች ላይ ተንጸባርቆ ስታይ ምን ተሰማ ቀጥሎ ደግሞ የያዘችውን እጃችን ላይ ያለውን አሁን እንቅስቃሴዎች እናገኘዋለን አለም የደረሰበትን ደግሞ አያይዘ ስማርት ሲቲ የሚለው ኮንሰፕት ምንድን ነው መልካም ያው የስማርት ሲቲ ፕሮጀክት ቀደም ሲል እንደተገለጸው የነዋሪዎችን የዜጎችን የአኗኗር ሂደትን ቀለል ባለ መልኩ እንዲመሩት ማስቻል ነው ቀለል አርገን ከተባለ ከዛ በተጨማሪ ግን ቴክኖሎጂካል ይዘት ያላቸው ሁለት ሀሳቦችን አብረ ልናነሳ እንችላለን ፋውንዴሽናል ና ቴክኔብል ፒላርስ ብለን ልናያቸው የምንችል የመጀመሪያው በተለይ የዜጎችን ተጠቃሚነት የመሳሰሉ ጉዳዮች ልናነሳባቸው የምንችላቸው በተለይ ከኢኮኖሚ ጋር የተያዙ ኢኮኖሚያችን ስማርት ኢኮኖሚ መሆን አለበት ስንል ስማርት ፈንዲንግ መኖር መቻል አለበት እያንዳንዱ ትራንዛክሽን ኤቭሪዴ አክቲቪቲ በራሱ ስማርት መሆን አለበት ሲባል ለዛ አስቻይ የሆኑ ሶሉሽኖችንም ጭምር አካቶ ሲገኝ አንድ አጋዥ ይሆናል ከዛ በተጨማሪም ደግሞ ገቨርነንስ በተለይ ከዚህ ከአስተዳደራዊ ጉዳዮች ጋርም ተያይዞ ያሉት ሂደቶች ስማርት ሲቲ ናቸው ብለን ማንሳት እንችላለን ለዚህ ሁሉ መሰረት የሚሆነው ግን ኢንፍራስትራክቸር ወይም መሰረተ ልማት ነው የሚሆነው እንዴት ከተባለ እያንዳንዱ አክቲቪቲ በተለይ ቴክኖሎጂ ደግሞ ሀርድዌርም ሶፍትዌርም ፈልግ ሁሉም ኢንፍራስትራክቸር ወይም መሰረተ ልማቶች መዘርጋት አለባቸው አዲስ አበባ ያንን በማድረግ ላይ ትገኛለች ኢትዮጵያ በዛ መንገድ ላይ በመሆኗ እንግዲህ ካፒታላችን ደግሞ የዛ ተሸላሚ መሆኗ እንጆ ማድረግ ብቻ ሳይሆን የበለጠ አሳይመንት የሚሰጠን ሌሎች ከተሞቻችንም ዛሬ አዲስ አበባ ከሆነ ያሸነፈችው ቀጣይ ሌሎች ልክ እንደነ ባህር ዳር ጎንደር ጅማ ጋምቤላ ከተሞች ማሸነፍ መቻል አለባቸው ስለዚህ ከተሞቻችን እያሸነፉ ሄዱ ማለት በሌላ መልኩ ከተሞቻችን የስማርት ሴቲን ኮንሰፕት በመተግበር ለዜጎቻቸው እንዲጠቀሙ እያስቻሉ ሲሄዱ ማለት ነው ሶ እንደ ሀገር ስማርት ኔሽን እንዲኖር እናደረጋለን ወይም ደግሞ ዲጂታል ኢትዮጵያን እውን ለማድረግ በምናደረገው ሂደት ውስጥ አንዱ አጋዥ ስለሆነ ማለት ነው ከዛ በተጨማሪ ግን ልናያቸው የምንችላቸው ነገሮች በተለይ ከዚህ ከክፍያዎች ጋር ተያይዙ ስማርት ፔይመንቶችን የመሳሰሉ አሁን ወደ ኦልሞስት ካሽለስ ወደሆነ ጉዞ ላይ በምናደረገው ሂደት ውስጥ ስማርት ስልኮቻችንን ይዘን መክፈል የምንፈልጋቸውን እንከፍላለን ከሄልዝ ጋር የተያዙ ጉዳዮች ይኖራሉ ለምሳሌ ስማርት የሆነ ፐብሊክ ሄልዝ ያስፈልገናል ሀው የተለያዩ የቴክኖሎጂ አማራጮች ስላሉ ለምሳሌ የአርቲፊሻል ኢንቴሊጀንስ ቴክኖሎጂን ሌሎችም ወያውቶች ጭምር ስላሉ እነዛን በመጠቀም የዜጋው ወይም የከተማው ነዋሪ የጤናውን ለመጠበቅ የሚያደርግበት ሂደት ስማርት መሆኑ ከተለመደው የጤና አኳን ሂደት ወጣ ባለ ቀለል ባለ ጉዳት ከመድረሱ በፊት በተለይም ፕሬቨንቲ በሆነ ወይ እንዲከተል ያስችለዋል የሚለው ማንሳት እንችላለን በአጠቃላይ የስማርት ሴቲንግ ኮንሰፕት ስናነሳ ሰፊ ነው ነገር ግን ወደ አዲስ አበባ ጉዳይ ከተመለስን ከአለም አቀፍ ከተሞች ጋር እንደመወዳደራችን መጠን በአንድ በኩል ቴክኖሎጂውን ሌትሊን የዝጀመር ነው እንላለን ስለዚህ የሌት ካሜራ አድቫንቴጅንም ተጠቅመናል ምክንያቱም ሌሎች ከተሞች የሄዱባቸው መንገዶች እያሳለፏቸው ስህተቶች አሉ እነዚን ስህተቶች አንደግም ነገር ግን ኦፖርቹኒቲዎች አሉ ሌሰኖች እንወስዳለን ስለዚህ ከሌሎች ከተሞች ጋር ስንወዳደር ነው አቺቭመንት ሚዛን እንዲደፋ ያደረገን ነገር ለዘርፉ የሰጠነውን ትኩረት እንደ ሀገር እንደ መንግስት እንደ ህዝብ እዛ ላይ ያደረግነውን ረብርብ የሚያሳይ ነው የሚሆነው የዛ አንድ አካል የዛች የአሸናፊ ከተማ አንድ ነዋሪ ሆኖ መገኘት በራሱም ደግሞ ፕራውድ ያደረጋል ስለዚህ ደስ የሚል በጣም ጥሩ የሰውን ህይወት የነዋሪውን ህይወት ማቅለል እና ደግሞ ቴክኖሎጂካል አድቫንስድ በሆነ መልኩ ቴክኖሎጂካል በበለጸገ መልኩ የምናወጣውን ኮስትና ልፋት በመቀነስ ኢዚ ላይፍ እንዲሆን ነው በጥቅሉ ይህንን ስንረዳ አዲስ አበባ ላይ በየጊዜው እየመጡ ያሉ ለውጦችን እኛ እንግዲህ እየተከታተልን ያለ ነው በተለይ እዚሁ አዲስ አበባ ነዋሪዎች እና እናንተ ደግሞ በጣም በቅርበት ደግሞ ለህዝብም ሳይበቃ ከስር ከስር ኢቨን የታሰበውንም ጭምር የማወቅ ድል አላችሁ በስራችሁ ቅርበት ስላላችሁ ረዳት ፈልጌ ነው በየጊዜው እያደገበት የመጣበት ሂደት አዲስ አበባ ላይ ያሉ የተለያዩ ቴክኖሎጂካል እና ይህንን ስማርት የኑሮ ህይወትን ለማቅለል የምንሄድበት ርቀት በየጊዜው ትዝብትሽ ምንድን ነው ይህን ፕሮግራም ስታዘጋጂ በምታያቸው ቴክኖሎጂዎች እና በምታያቸው ተቋማዊ አሰራሮች ምን እየታዘብሽ ነው ቅድምም አቶ ተስፋዬ ገለጽ አድርጎት ነበረ ምንድነው የሰዎችን ህይወት እናቅለል ስንል ወደ ሰዎቹ ምርትና አገልግሎታችንን ይዘን ስንሄድ በተለይ ደግሞ የመንግስት ተቋማት ላይ ትኩረት አድርገን እንኳን ብናይ እንደምሳሌ ምርትና አገልግሎታችንን ለሰዎች ይዘን ስንሄድ እንዴት በቀላሉ እዛ ጋር ሰዎች እንዴት እነሱኛ ጋር ከመምጣታቸው ይልቅ እኛ እነሱ ጋር እንዴት እንድረስ የሚለው ላይ ትኩረት ብናደርግ ማለት ነው ለምሳሌ አገልግሎት ፈልጌ እኔ ከቤት የተነስቼ አገልግሎት የማገኝበት ተቋም ድረስ እስኪሄድ ያለው የጊዜ እንትን አለ አደለ ኢንተርቫሉ አለች የጊዜ ኢንተርቫሉ በዛች የጊዜ ኢንተርቫሉ ውስጥ ፕላን ማድረግ ትችላለሁ ወይ ረድኤት እንደ አንድ የአዲስ አበባ ነዋሪ ስምንት ሰዓት ላይ ከቤት የተነስቼ ስምንት ሰዓት ከ ላይ የሚደርስ ባስ አለ እሱም ተጠቅሜ ስምንት ሰዓት ከሀያ ላይ ግብር ልከፍል ግብር መክፈያ ቦታ ላይ ደርሼ ከዛ በኋላ ስምንት ሰዓት ከአርባ ጨርሼ ወጥቼ የሚሉ ፕላን የምታደርጋታለች ሶ ትራንስፖርቴሽን በዚህ መንገድ ስማርት ነው የሚሆንለ ይሄኛው ባስ በዚኛው ሰዓት እዚህ ጋር ይደርሳል የሚሉትን ነገሮች ሙሉ መረጃ እጅግ ላይ ልታገኝ ትችላለህ አንደኛው እሱ ነው ሌላው ደግሞ አሁን በባሱ በዚህ በትራንስፖርቴሽን ሲስተም ትንሽ ወደኋላ ቀርተናል እንደ ከተማ ስናየው ሌሎች ግን የመንግስት አገልግሎቶች የመንግስት ምርቶችን የመንግስት አገልግሎቶችን ግብር ከመክፈል ሊሆን ይችላል ዩቲሊቲዎቻችንን ከመክፈልና ና የመሳሰሉትን ነገሮች ከማድረግ አንጻር በጣም በቀላሉ ገንዘብ ይዘን ሄደን የምንሰለፍበት ነገር እየቀረ ነው ያለው ስልካችን ላይ ስማርት ስልኮቻችን ላይ ወይም ደግሞ ዩስስዲ ኮዶችንም ተጠቅመን አገልግሎታችንን የምንከፍልፍበት መንገድ እየመጣ ነው ማለት ነው ከዛ ደግሞ የሆነ ቢሮ አገልግሎት ፈልጌ ሲሄድ ቅድመ መረጃ አለ አደለ እዛ ሄደን ይሄ ጎሏል ይሄ ጎሏል የሚባሉ ነገሮች በተወሰኑ እየቀሩ ነው ቢሮዎች ዌብሳይቶቻቸው ላይ መረጃዎቻቸውን እያደረሱ ነው ሰው እዚህ ቢሮ ይሄን አገልግሎት ፈልግ ይሄዳለው ስል ምን ይዤ መሄድ አለብኝ ቀጠሮ ከመያዝ ሁላ አንጻር በዛ መንገዶች ውስጥ እያለፈ ነው ያለው ከዛ በጣም በቀላሉ ሁሉ ማህበረሰብ ጋር ሊደርስ የሚችለው ከሁሉ ማህበረሰብ ጋር ቅርብ ነው ብለን የምናስባቸው ተቋማት በዚህ ልክ እራሳቸውን እያዘመኑ መረጃዎቻቸውን ለነዋሪዎች በዚህ ልክ ፕሮቫይድ እያደረጉ ነው ያሉት ከዚህ ስናልፍ ደግሞ እያንዳንዱ ሰው ህይወት ላይ ደግሞ እንደ አገልግሎት የሚያገኘው ሰው ብቻ ሳይሆን እያንዳንዱ ሰው ህይወት ላይ ደግሞ ኢፌክት ያሳድራል ማለት ነው ስማርትነሱ እየሄደ እየሄደ እየቀጠለ ሲሄድ አሁን ባለንበት ልክ ግን ቢያንስ አገልግሎቶችን ና ቢሮዎችን አክሰስ ስናደርግ በተቻለ መጠን ቢያንስ የመጀመሪያውን መረጃ አግኝቼ ሙሉ ኢንፎርም ሆኝ የምሄድ ይችላል ከዛ ቀጥሎ ቀጠሮ ማሲያዝ ነገሮችን ኦንላይን መጨረስ ፎርሞችን ኦንላይን መሙላት እና የመሳሰሉት ነገሮችም እንደዚሁ እየመጡ እየመጡ ይሄድንባቸው ያሉ መንገዶች አሉ በእርግጥ አሁንም መንገራገጮች በደንብ አሉ ማህበረሰባችን ጋር በዚህ ልክ ማህበረሰባችን ስል ተጠቃሚው ብቻ ሳይሆን አገልግሎት ሰጪውንም አካል አንድ ላይ አድርገን በዚህ ልክ ከቴክኖሎጂ ጋር የመዋሃድ ነገሩ ገና ነው ግን አሁንም ቢሆን ጅማሮ ነው አደል የሚያስፈልገው ከዛ ከጀመረን እና ከገፋን ከቀጠልን ምቹ የሆነ ኢንቫይሮንመንት ውስጥ የማንኖርበት ምክንያት አይኖርም ማለት ነው እንደ አዲስ አበባ እንደ ሀገርም እንዲህ አይነት ለአገልግሎት ቀለል ያለ መንገዶች ሲታዩ ልብ ብያለሁ ምናልባት ልንጨምርበት የምንችለው ሀሳብ አንድ ከተማ ስማርት ነው ስንል የተለያዩ ምልከታዎች ልናይ እንችላለን ለምሳሌ አሁን ከትራንስፖርት ጋር የተያዘው ስማርት ሞቢሊቲ በሚባለው ጃነር ውስጥ የሚያርፍ ነገር ነው የሚሆነው ስለዚህ በዛ እንቅስቃሴያችን ውስጥ እያንዳንዱ ነገር ዋጋ መሰጠት እንዲችል የሚያስችለው ነገር ነው የሚሆነው ለምሳሌ የስማርት ትራፊኪንግ ከተመለከተ ያው ጊዜው የቴክኖሎጂ ዘመን ነው የምንለው በምክንያት ስለሚሆን ማለት ነው አሁን የደረስንበት የቴሌኮም ኮኔክቲቪቲ ፋይፍጂ ላይ ደርሰናል ኦንዳዘር ሳይድ ደግሞ ለምሳሌ የሰው ሰራሽ አስተውሎትን መጠቀም የሚችሉ የተለያዩ ካሜራዎች አሉ አዲስ አበባ ሚዛ ተጠቃሚ እየሆነች ስለምትገኝ ማለት ነው እንደ ሌሎች የአለም አቀፍ ከተሞች ሙሉ አዲስ አበባም ደግሞ እዛ ላይ እነዛን ካሜራዎች መጠቀም መቻላል ለምሳሌ ሞቢሊቲ ላይ የሚኖረው ተች ይኖራል ቀጣይ ልናሸንፍበት የምንችለው እድል ስማርት ሴፍቲ የመሳሰሉ ጉዳዮች ላይ እየሰራ ናቸው እንደ ከተማም እየተሰሩበት ስለሚገኝ ማለት ነው እነሱ ትልቅ እድል አላቸው ምን ለማለት ነው በተለይም የአዮቲ ኢንተርኔት ኦፍ ቲንግስ ከዚህ ከኢንተርኔት ጋር ትስስር መፍጠር የሚችሉ ቁሶች ማለት ነው እነሱን በመጠቀም በቀላሉ የትራፊክ ፍሰቱ ስማርት መሆን ይችላል አሁን በጠዋት ተነስተን ካየን ከአንድ አቅጣጫ ወደ አንድ አቅጣጫ ብቻ የሚፈስ የመኪና ሰልፍ ልንመለከት እንችላለን ኦንዳዘር ወይ ደግሞ ቀለል ያለ ሊሆን ይችላል ነገር ግን መብራት እኩል ተመሳሳይ ለምሳሌ 90 ሰከንድ መቆም ካለብን የትራፊክ መጨናነቅ ያለበት ቦታ ላይ ፍሰቱ አነስተኛ የሆነበትን ቦታ ሰአቱ ሲደርስ ካልሆነ በቀር ሊለቅል አይችልም ኔክስት ግን ስማርት ሞቢሊቲ ግን የሚሆን የትራፊክ ፍሰቱን እያየ እየቃኘ ሊያስተካክል የሚችልበትን እድል ይፈጥርልሃል ስማርት ሴፍቲ ሌላው ደግሞ ወንደርፉል የሆነ ፕሮጀክት ነው ከተማ ላይ እየተከናወነ የሚገኘው ለምሳሌ በተለይ ለጸጥታን ሰላምን የህግ የበላይነትን ለማረጋገጥ ካስፈለገ አዲስ አበባ የአዲስ አበባ ብቻ ሳይሆን የመን ላይ አፍሪካ ስለዚህ ይሄ በጣም በርካታ ዳይቨርሲቲ ያለበት ሀገር ደግሞ ብዙ ፍላጎቶች የተለያዩ እንቅስቃሴዎች ይኖራሉ ያነ በቴክኖሎጂ ስናስደግፈው ግን እንደ ሌሎች አለም አቀፍ ከተሞች ተወዳዳሪ የሚሆን ተወዳዳሪ ያደርግ ከመሆን አልፎ ደግሞ በዜጎችም በአህጉሪቱም ተመራጭ መሆኑ እድሉን እያሰፋው የሚሄድ ነው የሚሆነው ብዙ ተስፋ የሚሰጡ ነገሮች እንዳሉ ለመጨመር ያል ነው አሁን ያወራ ናቸው ነገሮች ሁሉ ቴክኖሎጂካል ነው የቴክኖሎጂ ጥርቅም ብቻውን ስማርት ሲቲን ይገነባል ሆነርስ አድርገን ያነሳ ነው ሀሳብ አዲስ አበባ ሌት ከመር ወደ ስማርት ሲቲ ዘጌታ ስትመጣ የዘጌቶ የመጡ ሀገሮች በአጠቃላይ በየትኛውም አይነት ፕሮጀክት የነዛን ፌላሪቲ አይደግሙም የነዛን ደግሞ ኢፌክቲቭ የሆነ ወይ የተጠቀሙ የተሻለውን ነገር የማውጣት እድልን ይሰጣል በዚህ እንቅስቃሴ ውስጥ እንግዲህ በከተማው የሚኖሩ ሰዎች ኳሊቲ ኦፍ ላይፍ የመጨረሻው አንዱ መስፈርት ነው ይሄ ደግሞ ቅድም እንዳልነው በነዚህ ሁሉ የከተሞች ውድድር ውስጥ ከፍተኛ ከ በላይ ማሳያዎች በቀረቡበት ፕሮጀክት ውስጥ ኢፌክቲቭ ሆኖ መቅረብ በራሱ ሰው ላይ የሚፈጥረው ስሜት አለ ለምሳሌ አረንጓዴ ና ጽዱ ከዛ የቆሻሻ አወጋገዳችን ስርዓት ደግሞ ከኢንቫይሮንመንት ጋር በጣም ፋሚሊር የሆነና ከዛ ባሻገር የመልሶ መጠቀም ስርዓትን አለም በዚህ ሰዓት በጣም በሚያሳስበው በዚህ ጉዳይ ላይ እኛ ደግሞ ሰክሰስፉል በሆነ ወይ ስኬታ ማነን ብለን ደፍረን መናገር የምንችልባቸውን እንቅስቃሴዎች እናያለን እና እያንዳንዳቸው ኢንተርኔት ኦፍ እኛ ከየትኛውም ጉዳይ ጋር ተገናኝተን ከእቃዎች ጋር የትኛውም ቦታ ላይ ሆነን ህይወታችንን ሊያቀል በሚችል መልኩ ቤታችንን ኑሯችንን መኪናችንን ስማርት አድርገን ቲንኪንጋችንስ ስለዚህ ነው የሚያስበው ሳይበርኛ ስሰሪ በዚህ ውስጥ ምን አይነት አሳሳቦችን ነው አንተ ጋር ግን ስመጣ በማስጎብኘት ሂደት ውስጥ የብዙ ሰዎችን ሪፍሌክሽን የማየት የቤተሰቦችን የተማሪዎች ወጣቶችን ለማየት እድላለና እያሰብቅ ቆይኝ አንቺ በዚህ ውስጥ ስለ ሰውስ ስማርትነት ምን ታስበያለች የሚገርምህ ነገር እንደው እኛ አስዩም የምናደርገው የተለየ ሆኖ ነው እንጂ የእኛ ማህበረሰብ ለቴክኖሎጂ በጣም ቅርብ የሆነ ማህበረሰብ ነው ምክንያቱም ይሄ ከዜሮ አይደለም ይሄ ምንድን ነው ስልክ ምንድን ነው ብለን አይደለም የምንጀምረው እኛ ማህበረሰብ ጋር ስንደርስ ስልክን ያውቀዋል ስማርት ስልክን አውቆት ነው የሚጀምረው በፊት ግን ሌሎች ጋር አሁን የሌት ካመር አድቫንቴጅ ብሎ ተስፋ ያነሳልን ነገር ላይ ስልክ ምንድን ነው ብለው ነው የጀመሩት ስልክን ነው አለማምደው የጀመሩት ማህበረሰባቸውን እኛ ደግሞ አውቀነው ነው እየገባንበት ያለ ነው አሁን ስማርት ስልክ ምንድን ነው ብልን አይደለም እንጀምረው በስማርት ስልክ እንዴት ህይወታችንን እናቀል ወደሚለው መንገድ ነው የምንሄደው እና ማህበረሰባችን ከምናስበው በላይ ለቴክኖሎጂው ቅርብ ነው ይፈልገዋልም እንትኑም አለ ኢገር ነው ይፈልገዋል እዛ ላይ ኢንቮልቭ ማድረግ ይፈልጋል ና እንደዚህ አይነት አማራጮች ሲመጡ ቀድሞ ያንን አማራጭ ለመሞከር ቅርብ ነው ሰው ግን ምንድነው መሰለ ትንሽ ወደ ኋላ ያዝ ያደርገናል ብዬ የማስበው ነገር ድህነታችንን እንደ ኤክስኪዩዝ እንጠቀምበታለን እንደ ሰበብ እንጠቀምበታለን ያ ሰበብ መሆን ግን የለበትም አሁን አይ ዳህ ስለሆነን እዚህ ጋር ኮምፒውተር ማሟላት አልቻልንም ዳህ ስለሆነ ኢንተርኔት ኮኔክሽን የለንም የሚባሉ ነገሮች አሉ ያንን ባለማድረጋችን የሚባክነው ነገር ነው እኛን ሞር ወደ ሌላ ድህነት እየገፋን እየሄደ ያለው ና እነዚህ ነገሮችን አሁን ካሟላ ነገ ላይ የሚባክነውን ነገር የመቀነስ ፕሮባብሊቲያችን ሰፊ ነው ግን እንዳልኩ ማህበረሰባችን በጣም ቅርብ ነው ይፈልገዋል ችግሩን ሊፈታበት የሚችለው መንገድ እንደሆነም ያምናል ኢምፕሊመንቴሽኑ ላይ ነው አሁን ኢምፕሊመንት እየተደረገ ነው እየጀመረ ነው እያየ ነው እኮ ነው አደለ እያየ ነው ነው ሰው ሞር መጠቀም የሚፈልገው የትኛው ነው ኦንላይን ቤቱ ቁጭ ብሎ እዛ ሰልፍ መሰለፍ አይፈልግም ጊዜ ማባከን አይፈልግም ና ያለችውን አክሰስ ነው መጠቀም የሚፈልገው አንድ ነገር ግን በዚሁ አስተካከ እንደው ከተፈቀደልኝ ብል ቴክኖሎጂ ወደ ህይወታችን ሲገባ ከተማችንን ስማርት እናድርግ ስንል የምንሄድባቸውን እነዚህ መንገዶች እየጀመረን ስንሄድ ሁሌ አብረን ማሰብ ያለብን አንድ ነገር ምንድን ነው ልክ አድቫንቴጅ እንዳለው ሁሉ ከኋላ ምን ይዞብን ይመጣል ቴክኖሎጂ የሚለውን ንቃተ ህሊናዎች ላይ በጣም መሰራት አለበት ብያምናለሁኝ ና አሁን ሰው እየገባበት ነው ከዛ ግን የአጠቃቀም ሁኔታው ላይ የተወሰነ የንቃተ ህሊና ኢንጀክት ቢደረግ ሰው በጣም ቅርብ ነው ለቴክኖሎጂ አረሳልኝማ ያእነት ነው አረሳት ምደ ከዛ በፊት ልናነሳው የምንችለው ሀሳብ ያው እንግዲህ አዲስ አበባችን በጽዱ መሆን አረንጓዴነቷ ክሊን እየሆነች የቆሻሻ ወጋ ስናነሳ ስማርት ኢንቫሮንመንትን ነው የምናነሳው ስለዚህ በዛ መንገድ ን ጉድ ትራክ ሪከርድ ላይ እንዳለን ማረጋገጫም ጭምር ስለሚሆንን ማለት ነው ይሄ ማለት ኢቨን አሁን እንግዲህ በርካታ ወገኖቻችን እየመጡ የሚጎብኙት የሚገኘው ሳይንስ ሙዚየምን እና በሱ ዙሪያ ያሉትን እንኳ ብትመለከት እንደ ማሳያ ነገር ካነሳ ናቸው በትክክል አዲስ አበባ እየሰራች የምትገኘው ነገር በአረንጓዴነትን በአይነ ፊል ማድረግ የምችል ድሮ በዛ አካባቢ የነበረውን እንግዲህ ቀደም የሚሉ የከተማ ነዋሪዎች በደንብ ያስታውሱታል ሽታው ራሱ ሊያሳልፍ የማይችል ለእይታ ማራኪ ያልሆነ በጣም አስቸጋሪ ሊባል የሚችል ገጽታ ነበረው ዛሬ ደግሞ ሁላችንም ሰፊ ጊዜያችን ልናሳልፍበት የምንፈልገው የምንመርጠው ድሮ የምንጸየፈውን ነገር ዛሬ ልነካው ልንዳሰሰው ልናቅፈው የምንፈልግ መሆን ችሏል ስለዚህ ስማርት ነው ማለት ቀደም ሲል ያነሳው ሀሳብ ስለነበር እያንዳንዱ በቴክኖሎጂ ኢንተርውቭን አደረግ ወይም ማለት ካለሰው ምንም ነው ምክንያቱም እነዚህን አሁን የሰራቸው ነገሮች በሙሉ ሰው ሴንተርድ የሆኑ ወይም ደግሞ ዜጋን ተኮር አድርገው የተሰሩ ፕሮጀክቶች ስለሆኑ ነው ሺዎች እየጎረፉለት የሚገኘ ሁን ከላይ ከአዲስ አበባ የሰሜን ጫፍ ከእንጦጦ ሰንሰለታማ ተራራ ተነስተ ወደ ታች እየወረድክ ብትሄድ አይነህ መልካም ነገር እያየ መንገዶች በጣም ማራኪ የሆኑ ማሽከርከርም ከፈለግ በግሪሞክ ለማድረግ የምታሄዳቸው የተለያዩ የእግረኛ መንገዶችን ጭምር እየተመለከት ስስትሄድ ወደ ታች አብሮት አካባቢን ፌሱን ወዳጅነት ፕሮጀክትን ሳይንስ ሙዚየምን እስከ መስቀል አደባባይ ድረስ ያሉ ፕሮጀክቶችን ካየ ናቸው በትክክል አዲስ አበባ ዲዘርቭ ታደረጋለች ላስሪ ኦር የተሰሩ ስራዎች ያንን ለውጥ እንዲመጡ ነገር አስችሏቸዋል ሳይንስ ሙዚየም የሚመጡ ወገኖች እንግዲህ ይህንን በሙሉ እያዩ ነው መጨረሻ ሳይንስ ሙዚየም ገብተው ምክንያቱም ከየትኛውም ኮርነር ብትመጣ በሰሜንም በደቡብም በየትኛውም ማዘን ብትሄድ እነዛን አልፈ ነው ሳይንስ ሙዚየም ውስጥ የምትገባው ሶ ወደ መሰረታዊ ጥያቄ ስመጣ ሳይንስ ሙዚየም የሚመጡ ሰዎች ምንድን ነው ፊሊንጋቸው ስላልከኝ እና ያንን ሀሳብ እያዩ እያደነቁ እየተገረሙ በተለይ ደግሞ ቀደም ሲል ገጽታውን እያውቁ የነበሩ ሰዎች ያላቸው ሀሳብ እጅግ የተዘበራረቀ ነው አንዳንዶቹ ይሄን ነገር ማን የሰራው ግን እናንተ ናችሁና ቀስ ብሎ ምን አሰው እንዳይሰማቸው ይጠይቋልና ይሄ ነገር እናንተ ስራ ነው ግን የት ሀገር ነው ግን ያገዛችሁ እና ከዛ የሰሩትን ሰዎች ወስደ ባካል ደግሞ ስታሳያቸው ያዩትና በቃ ከላይ ከላይ ድረስ እንደ ተአምር እንደ ትእንግርት ነገር ነው የሚመለከቱት ነገር ግን የሱ ይካል የተሰሩት እዛ ውስጥ ያሉት ሁሉም ፕሮጀክቶች በሳይንስ ሙዚየም ስንመጣ ወደ 38 የሚጠጉ ስታርትፕ ቢዝነስ ኦነርስ አሉ ከአርቲፊሻል ኢንቴሊጀንስ ቴክኖሎጂ እና ከሌሎች ተያያዥ ቴክኖሎጂዎች ጋር የተያዘ ፕሮዳክቶቻቸውን ሰርቪሶቻቸውን ይዞ የቀረቡ በተጨማሪም የአርቲፊሻል ኢንቴለጀንስ ኢንስቲቱት ወደ ሀያ የሚደርሱ ፕሮዳክቶች ኢትዮ ቴሌኮም እንደዛ ኢንሳ እንደዛው በርከት ያሉ የተለያዩ ጉሩም ቴክኖሎጂ አማራጮች ነው የሚያሳየው አንድ ቦታ አንድ ቋት ላይ ተሰብስቦ ለጎብኚ አግራሞትን ቢፈጥር አይደንቅም ለምን አንደኛ እንደምታውቀው ወደ ሰባ በመቶ የሚጠገው ህዝባችን ወጣት በሚባለው ሬንጅ ውስጥ ነው የሚገኘው ከነዛ መካከል ደግሞ በጣም አውትስታንድ የሆኑት በተለያዩ መስፈርቶች ተመርጠው ነው እንግዚ ውስጥ ገብቶ ፕሮዳክቶቻቸው የሚያሳዩና ብዙዎች ቴክኖሎጂ ለእኛ ሩቅ አድርገው የሚያስቡ የዋህ ወገኖቻችን ይመጡና ደግሞ በትክክል በጣም ለማሰብ ለማለም የሚከብድ መስሎ የሚታያቸውን በአገር እጅ በአገር እውቀት አገር ውስጥ ተሰርቶ በራሳችን ቋንቋ ሲነገር ሲያዩ ይገርማቸዋል ሮቦቶችን ሲያዩ እንግዲህ ረዴት በቦታውም ስለነበረ ስታየና በእኛ ቋንቋ የሚናገር ሮቦት ኢትዮጵያ ውስጥ ተሰርቶ ሰላም እያሉ ከሰላምታ ማቅረብ ባለፈ ምን እንደሆነ ማስረዳት ሲችሉ አማርኛን አፋን ኦሮሞን ትግርኛን ቋንቋን መናገር መቻል ጾታን መለየት መቻል የድሜ እኔ ረዴትን እንግዲህ እርሶ ብል ትንሽ ከድሜ አንጻር ስንመለከት እንዲ ምን እያለ ነው ልባል ይችላለ ወይም ደግሞ በድሜ ገፋ ያለን ለምሳሌ አንድ ሃይማኖት አባትን አንተ ብል ሞራሊ ትክክል አይደለም የኢትዮጵያ ቫሊዩም እነዚህ ሴቶች አሉ ሞራል ዋጋ የምንሰጣቸው እነዚን ሁል ሪኮግናይዝ ማድረግ የሚችል ግን በኢትዮጵያ የተሰራ ብዙዎች ይገረማሉ እና ከመጡ በኋላ የጎብኚዎቹን ምልከት አስታይ ለምሳሌ ህጻናት ገና በጣም ጨቅላ ህጻናትን በድረታቸው ታቅፈው ወይ በጋሪ እየገፉ በዛው ልክ ደግሞ እድሜያቸው የገፋ ሰዎች እንደው ፈጣሪ ብሎ ከዛሬ አቆይቶኝ ሳልሞት በማየቴ እሚያለቅሱ የሚመርቁ የሚደነቁ ከጨረሱ በኋላ አንደኛውን ኮሮኔር ዘው ትክስ ብሎ ተቀምጠው ምናምን ነገር ጭልጥ ባል ሀሳብ የሚገቡታ ያለ እና ይሄ ሁሉ ምንድን ነው ያው እንግዲህ በማህበረሰብ ውስጥ የተለያየ ሀሳብ አለ አንዳንዱ ቀደም ሲል ረዴትም እንዳነሳችው ከደህንነት ጋር ማሳብ እኛ እንችላለን እንዴ ምናምን ብሎ ለራስ የምንሰጠው ግምት ተገቢ ያለው ግምት መስጠታችን ራሱ ያንን ሪፍሌክሽን ተያለ ሰብሰብ ስናደርገው ግን በብዛት ከመደነቅ አልፎ ነገር ግን ኢንስፓይሬሽን የሚፈጥረው ይበዛል በጣም በሚገርም ሁኔታ በተለይ አሁን በተለያዩ ሾኬዞች ማሳያ መስኮቶች ጋር ያሉ ብዙዎች ወጣቶች ናቸው ተማሪዎች ይመጣሉ በሚገርም ሁኔታ የኔን እንዴት ለስራ ቀጣይ ኮስቲን ያደረጋሉ ከሰራው ዚህ ገብቼ ማሳየት ይችላለሁ በጣም የተለየ ነገር አድርገው ማሳየት ሁሉም ኢትዮጵያ የተሰራው እና እዛ ጋር የምትመለከተው ነገር በጣም ቫሊው ማድረግ ማድነቅን ማየትን ማለምን ካለመ በኋላ መሞከርን ጭምር ስንቅ አድርጎ የሚሄድ ጎብኚ በርከት ያለ ነው የሚሆነው በትልቁ ማሰብ እንዳቅም መሞከር ለተሻለ ስኬት መሄድን ደግሞ በብዛት እዛ ቦታ ላይ ያጋጥሙ እዚሁ የሳይንስ ሙዚየም ጉብኝቶች ላይ አሁን ተስፋ በገለጸው ልክ በጣም ታዳጊ ልጆች ደግሞ አሉ ይመጡ ይጎበኙ የነበሩ ከየትምህርት ቤቱ የሚመጡ እና ይጠይቁሃል ሲጠይቁህ ይሄ ምንድን ነው እዚ የተሰራው ይሄ ከሌኔ የሰራው ምናምን ሲባል በደንብ ዲፕ ቴክኒካል ነገሮች እንጠይቃሉ ከኢንጂነሮቻችን ጋር ቁጭ ብለው በደንብ ይወያያሉ ያ ማለት ወጣቱ ማህበረሰብ ጋር ይሄ ነገር አለ ማለት ነው ያውቀዋል ማለት ነው ሰው ስለዚህ ትንሽ የካልቲቬት ማድረግ ብቻ ነው የሚጠበቅብን ወደዛ ለመግፋት ና ሞቲቬትድ ሆነው ይህንን ነገር ፕሮጀክት ይቀርባለው ብለው አውቀው ተረድተው እንደሚቻል አምነው ነው የሚወጡት እና ልጆችንም በዛ ልክ ማበርታት የሚችል ሆኖ ነው እየቀጠለ ኢቭን አንድ ተጨማሪ ሀሳብ ልናነሳ ምንችለው ለምሳሌ ለምሳሌ ቻትቦት ቴክኖሎጂን እዚህ ላይ አስተዋውቀናል በአለም ላይ አዲስ አይደለም ቻትቦት ነገር ግን ያው የውይይት መለዋወጫ ሮቦት ልንለው እንችላለን ቨርቹዋል ሆኖ ማለት ነው እና የሰዎችን እውቀት ለማሽን ነው የምናስተምረው ከዛ ሚሚክ ያደርገው እውቀት ደግሞ ሰብስቦ የተለያዩ ጥያቄዎች ሲቀርቡለት ለምሳሌ የኔን እውቀት የረዴትን ያንተን በአጠቃላይ ያስተማር ነው ልካላ ስለዚህ የእኔ እውቀት ብቻ አይደለም ያለው ወይም የረዴት ብቻ አይደለም ያለው እዚህ የምንገኝ ሰዎችን ምልከታዎችን ከዛ መሀል አንደርስታንድ አድርጎ ለቀረበው ጥያቄ ትክክለኛ ወያውት እንዴት ነው የሚሉ ነገሮችን ያሳየዋል እና ከጎብኚዎች መካከል በጣም ያስገረመኝ የቢዝነስ ሊደር ወይም የስራ አመራር ላይ ናቸው ያሉት እና ሲዮ ይሄ እንደዚህ አይነት ሰርቪስ ለእኔ ተቋም ያስፈልገኛል የተሰራው ለእኔ ተቋም ነው ማለት ነው የቸገረኝ ያህል የሚሉ ነገር እና አለ ሪል ኢትዮጵያ ውስጥ አለ ለምሳሌ አሁን በፋይናንስ ዘርፍ ላይ ከሀገራችን ባንኮች መካከል ተግባራዊ እያደረጉት ይገኛሉ በኢንስቲቱት ውስጥ ለምተውም ጭምር እና እንዴ ይሄም ነገር አለ እንዴ ለምንኛ ተቋም ውስጥ አይመጣም ብለው በጣም በመገረምና ይሄ በልሃል አይደለ ቸኩለውም ይሄ ነገር ቶሎ መግባት አለበት የሚሉ ስለዚህ እድል ትድልን እንፈጥሯል ለማለት ነው ሳይንስ ሙዚየም ላይ ቴክኖሎጂን ክሎዘር ሉኬ ቀረብ ብለን እንድናየው አንዳንዶችን ደግሞ ፕራክቲስ እንድናደርጋቸው ልክ ለምሳሌ እንደ ኦቶማቲክ ስፒች ትራንስክራይበሩን ያየነው ነገር እየተናገረን ወዲያውኑ የምንናገረውን ነገር ወደ ጽሁፍ መቀየር ሶ ፕራክቲስ ለማድረግ ለማየትም ለማለመም ጭምር እድል የሚፈጥር ሆኖ ተመልክተነዋል ያው ግሩም የሆኑ ቴክኖሎጂዎች ስለሆኑ ያሉት ሰዓት ካልገደበን በቅርበ ዝርዝር ሄድባቸው እንችላለን በቅርቡም የአፍሪካ ወጣቶች ሲጎበኙ ስለነበሩ እዛ ላይ ከነበራችሁ ግን ቅድም ያነሳው አንድ ትልቅ መሰረታዊ ሀሳብ ነበር እነዚህን ሁሉ ሰውን መሰረት ያደረጉ ናቸው ቅድም ያነሳ ናቸውም ለዚህ መንደርደር ያደርገውን ወደፊት እንድንሄድ ና የታሰበለትን ስማርት ሲቲ በፍጥነት እጃችን ለማስገባት ና ነዋሪው የሚመኘውን ህይወት የቀለልና ተወዳዳሪ ሆነ የምትመረጥ ከተማን ለማድረግ እንደ ስሟ የጸዳች የለማች ከተማን ለማድረግ የሚያስችለንን ና አሁን ያለንን ተጨባጭ ሁኔታ በማየት ተስፋችንን ነው እያየን ያለ ነው ስለዚህ በዚህ የእውቅና ፕሮግራም ላይ አንዱ ተነስቶ የነበረው ነገር ይሄ የኢትዮጵያ ወይም የአዲስ አበባ ብቻ ሽልማት እንዳልሆነ የአፍሪካውያን ጭምር ነው በዛ መድረክ ላይ አፍሪካም የተነሳችበት ነው እንመለስበታለን በዚህ ጉዳይ ላይ አንዳንድ ሀሳቦችን ተከታተል እንመለስ ከንቲባችን ቁርቶ አዳነች አቤቤ በእነዚህ ግኝቶች ላይ በመገንባት ከፍተኛ ደረጃ ላይ ወስደውታል ስማችን ደግሞ በአደባባይ በአለም አደባባይ ላይ እንዲጠራ አድርገዋል ለዚህም ከፍተኛ አድናቆቴንና ምስጋና ላቀርብ ወዳለ ዛሬ የትምህርት ቤቶች ምገባ ፕሮግራም ለአስቸኳይ ጊዜ የሚደረግ ጉዳይ አይደለም የኤመርጀንሲ ጉዳይ አይደለም በችሮታ ሲባልም የምናደርገው አይደለም ዛሬ ተጠቃሚ ከሆኑት ሰባት መቶ ሺህ አዲስ አበባ ተማሪዎች መካከል አንስቶ ምግብ ከሚያዘጋጁት አስር ሺህ እናቶች የግብርና ምርት ከሚያቀሩት በርካታ ገበሬዎች አርሶ አደሮችን ይዞ የተፈጠረው ትስስር በርካታ ተማሪዎችንና ቤተሰቦች ለዚህ ፕሮግራም ዋና ተጠቃሚ ሆነዋል በትምህርት ቤቶች ምግብ የሚቀርበው ለትምህርት የደረሱና የተጎዱ ልጆች ልጆችን ለመደገፍ ብቻ አይደለም በአገር የወደፊት እድገት ላይ ነው ኢንቨስት እያደረግን ያለ ነው የሁማን ዴቨሎፕመንት አካል ነው። በችሮታ አሁን ለዚህ ዝለን ምንለው አይደለም ከድህነት ማነቆ የምንወጣበትን መንገድ ነው ልጆች ትምህርት ቤት ትምህርት እንዳቋርጡ የሚያደርግ ነው ትምርት ነው ነፃ የሚያወጣን ዛሬ እናንተ ፊት ቆመን እንምንጋገረው ይሄንን እድል ስላገኘን ነው ልጆቻችን መማር አለባቸው እንዲማሩ ያለንን ጥራን መስራት አለብን በር ነው የተከፈተው አዲስ አበባ የኑሮ አበባ የኑሮ አዲስ አበባ የኑሮ ተስማሚ ሽልማቱ የኢትዮጵያ ብቻ ሳይሆን የመላው አፍሪካውያን የከተማችን ነዋሪ የሆኑ አለም አቀፍ ተቋማት እና ዲፕሎማቲክ ማህበረሰብ አባላት ጭምር ነው ምክንያቱም አዲስ አበባ መኖሪያቸው ከተማቸው ስለሆነች ለሽልማቱ ያበቃን ተግባር መንግስታችን ትክክለኛ ትኩረትና የትኩረት አቅጣጫና ፖሊሲ ትልም አቅዶና አጽድቆ በመከተሉ ነው ካለን ውስን ሀብት ለዜጎች ቅድሚያ በመስጠት በተሰራው ስራ የተገኘ ሽልማት በመሆኑና የሽልማቱ ባለቤትም ህዝባችንና የከተማችን ነዋሪ ስለሆነ እንኮራበታለን ተመልካቾቻችን የጋዜጠኞችን መድረክ ነው ከአዲስ ሚዲያ ኔትወርክ እየተከታተላችሁ ያላችሁት ስማርት ሲቲን እውን ለማድረግ አሁን ያለንበትን ደግሞ ነባራዊ ሁኔታ እንዴት ነው ያለው ወደ ስማርት ሲቲ የሄንበት ያለው ጉዞ ምን ያህል ፈጣን መሆን ይችላል ምን ያህል እውን ነው አሁን እጃችን ላይ ያለውን የሚለውን እየዳሰስ ያለ ነው አቁመን የነበረው አፍሪካ ወጣቶች በቅርቡ ስብሰባ አድርገዋል አዲስ አበባ ላይ አንዱ የጎበኙት ይህንን ተቋም ነበረ ስለዚህ በዚህ ሳይንስ ሙዚየም ሲጎበኙ የአፍሪካን ችግር በአፍሪካውያን በሚባልበት በዚህ ጊዜ እንደውምን ተገነዘቡ ይሆን የሚገርም ነው ያው የአፍሪካ ወጣቶች አንድ ናቸው ግን ከዛ በተጨማሪም አፍሪካን ሰብሰብ ብሎ ሲያዩ ነበር ለምሳሌ ወደ 42 የሚደርሱ የአፍሪካን ስታቲስቲክስ ተቋማትን የሚመሩ ሰዎች መጥተው ሲጎበኙ ነበረ ዲፕሎማቶች በርከት ብለው ወደ 17 ሀገራት መካከል ተውጣጡ ጋዜጠኞች መጣው ሲያዩ ነበር በአጋጣሚ እነሱ የማስጎብኘት ማስቆምኝት እድል ስለነበረ ይሐሳባቸውን ሼር እየተወያየን ነበር ነበርና የአፍሪካ ወጣቶች ልክ ጉብኝታቸውን ካጠናቀቁ በኋላ የሆነ ኮርነር ልክ ሎቢ ባለለ ኢንፎርሜሽን ዴስክ ላይ ማለት ነው ሳይንስ ሙዚየም ስትገባ ክቡ ገጽታ ስክሪን ያለበት ማለት ነው ሰብሰብ ብሎ ማስታወሻ ፎቶግራፊ እየተነሱ ለአፍሪካ የተሰጣት ኢሜጅ ግን ምንድነው ሚል ኳስቲንስ ያነሱ ነበርና አንዳንዱ አፍሪካ ሲነሳ ጦርነት ብቻ የሚታየው ዳርክ ኮንቲኔንት የሚለው ይሄ ድህነት ኋላ ቀርነት ኔጌቲቭ የሆነ ኢሜጅ አላት ኢትዮጵያ ግን ሌላ ነው እያሳየችን ያለነችው እና ዩኢትዮጵያን ሳር ኳይት ሲሪየስ ዩአር ሙቪንግ ፎርዋርድ ወደፊት ለመስፈንጠር በቃ ጨክናችኋል ወስናችኋል የሚለው ነገር እያጋሩ ነበር ወጣቶቹ ና ኤግዛምፕላሪ አዲስ አበባ ለሌሎች አፍሪካ ከተሞች እህት ከተሞች ሌሰን መሆን ትችላለች የሚለውን ነገር ሼር ሲያደርጉ ስለነበር ነው እና መጣው አፍሪካውያን ከጎበኙ በኋላ መስራት እንደሚቻል አፍሪካ ይሄ ኢኖቬቲቭ የሆነ አይዲያ መነሳት ማይችልባት አድርገው የሚሰሉ ነገር ስህተት ነው ሀገር በቀል የሆኑ እውቀቶች መነሻ የራሳቸውን ችግር በራሳቸው መፍታት የሚፈልጉ ብቻ ሳይሆን የሚችሉ ወጣቶች አቅም የፈጠር አቅም ያላቸው የመስራት አቅም ያላቸው በርካታ ወጣቶች በአህጉሪቱ ውስጥ እንደሚገኙ ማሳያ አድርገ ሊኖስ ልምንችለው አዲስ አበባ ላይ የሚገኘውን ሳይንስ ሙዚየም ና የአዲስ አበባን እንቅስቃሴ ነው ከጎበኙት መካከል ሳይንስ ሙዚየም ብቻ ስላልነበር ሌሎችንም የአዲስ አበባ ገጽታን ተመልክተዋል ስለዚህ ሲያነሱት የነበረው ነገር ኖ ሮንግ አይደለም እየተሳልን ያለበት ነገር ዊካን ማለት ለቴክኖሎጂ ዲዘርቭ እናደርጋለን። መስራት እንችላለን ለምሳሌ አፍሪካ የራሷን አውሮፕላን ማብረር እንደምትችል እዚህ ሳይንስ ሙዚየም ውስጥ የተሰሩ አማራጭ የድሮኖች አውሮፕላኖች የመሳሰሉ ሲያዩ ነበር እና በተለያየ ዘርፍ ላይ ያሉትን ነገር ይመለከቱና ሪሊ አፍሪካናት የሰራችሁ አይ እርስ በርሳቸውም ውይይታቸው ይቀጥላል እና ሰፊ ውይይት ሲያደርጉበት ነበር መጨረሻ የጠቀለሉበት ሀሳብ ግን ገዢ ነው ለሁላችንም የዛ ልክ ሀሳባቸውን ከተወያዩ በኋላ የዛሬ 5ምሳ 6 ዓመት አካባቢ አፍሪካን ዩኒፋይ ለማድረግ የአፍሪካን ድርጅት ሲመሰረት ማለት ነው እና የፓን አፍሪካኒዝም ንቅናቄ ነበረ በዛ ወቅት ላይ ኢትዮጵያውያን ፓዮኒር ነበሩ በጣም ፋናዊ እንቅስቃሴ ተጫውተዋል አሁንም የዚህ ዘመን ትውልድ የሆነ አዲስ አበባ ውስጥ የሚኖር የሚሆን በአጠቃላይ በሀገሪቱ ውስጥ የሚገኝ ማንኛውም ኢትዮጵያ እያደርገ ያለ ኮንትሪቢሽን ኢትዮጵያ መቻሏን ካየን አፍሪካ እንደምትችል በተግባር ማሳያ ፕሩቭን የሆነ ኤክስፒሪየንስ ነው እና የሚሰጠው ሌሰን አፍሪካ ከጦርነት መውጣት እንደምትችል ከረሃብ ከስደት ከችግር ከተመጽዋሽነት ይልቅ ኢኖቬቲቭ የሆነ አዳዲስ ፈጠራን የማሰብ ከማሰብ አልፎ የመሞከር ከመሞከር ወደ ሰክሰስ በተጨባጭ ለአፍሪካ ሌሰን የሚውል ነገርን አዲስ አበባችን እየሰጠችን ነው የምትገኘ ለዛም አዲስ አበባ እናመሰግናለን ሲሉ ነበር ያንን ሀሳብ ለ ለማድረግ በዚህ ሁሉ ጉዳይ ውስጥ እንግዲህ የሴቶች ሚና በጣም ትልቅ ነው ከንቲባችንን ጨምሮ ያነሱ ትልቅ ሀሳብ የነበረው በዚህ ጊዜ ውስጥ አሁን ባለንበት የምናቀው ነው ሀገራችን ላይ የነበረ ቀውስ ነበር አሁን በጣም ጥሩ የሆነ ስሜት ላይ ነው ያለ ነው ስለዚህ ደግሞ ከነዚህ ሁሉ ነገሮች ከነዚህ ሁሉ ሸክሞች ጫንቃችን ላይ ወርደው ምን ያህል ፍጥነቱን እንደሚጨምር መገመት እንችላለን ግን በዚህ ውስጥ ትጥቅም ስንቅም ብርታትም የሚሆንን ሽልማት ነው ይሄ በሚል አንደኛው ሰውን መሰረት ያደረገው ሲባል እነዚህ ፕሮጀክቶች ከ በላይ ለምሳሌ የዚህ የተማሪዎች ምገባ ላይ ከ በላይ የሚደርሱ እናቶች የዚህ ስራ እድል ተጠቃሚ ናቸው በቁሻሻ ማልማት ላይም እንደዚሁ ስንመጣ በመልሶ መጠቀም ላይ ለበርካታ ወጣቶች ስራ እድል የተፈጠረበት ነው የዚህ የቴክኖሎጂ እንቅስቃሴ በተለያዩ ጉዳዮች ላይ ነው ምሳሌ ትልልቅ የሚባሉ የሳይንስ እንቅስቃሴ የሚከናወንባቸው እንዲሁ ኤርፖርት ናሽናል እና ኢንተርናሽናል የሆኑ ትልልቅ ካምፓኒዎች ውስጥ የሴቶች ሚና እየጎላ መጥቷል በፕሮግራምሽ ይሄን እየታዘብሽ ነው ለሴትነት አይደላለሁ ስለዚህ ማድላት ይታያል አስባለሁ ቴክኖሎጂ ነው ብለን ስናስብ ቅድምም ከተስፋ ጋር ያወራን የነበረውን ስማርት እናደርግ ከተሞችን ብለን ስንነሳ ህይወትን ቅለል ብለን የምንነሳው አይደለም ህይወት ደግሞ ማን ነው የበለጠ የከበደው ተስፋዬ ነው ረዴት ናት ህይወት የበለጠ የከበዳት ከጾታ አንጻር ብለን እንነሳለን ሰው ቤት ውስጥ አባቴ ነው እናቴ ናት ህይወት የበለጠ ቻሌንጅ ክብደት እንኳን ባንድ ታግዳሮቱ የበዛባት ማን ላይ ነው ስለዚህ ልክ በቴክኖሎጂና ና ከተሞችን ስማርት እያደረግን ስንሄድ የማንን ጫና ነው የምንቀንሰው የእናቴን ነው የአባቴን ነው ጫና የምንቀንሰው ብለን ስናይ በእርግጥ የሁለቱ የሚቀነሳል ግን የበለጠ ጫና ያለበት ሰው ደግሞ የሚቀንስለት አግባብ በጣም ትልቅ ይሆናል ማለት ነው ስለዚህ አንዲት ሴት ልጅ ቤተሰቧን ታስተዳድራለች ከዛ ቤት ውስጥ ገብታ የቤት ውስጥ ስራዎችን ትሰራለች ለአብዛኛው ነገር ሪስፖንስብል ሆና ጎልታ ፊት ለፊት ትታያለች ሰው በቴክኖሎጂ ስንደግፋት እችንናት ወይም ደግሞ እችን ሴት ወጣት በቴክኖሎጂ ስንደግፋት ነገሮች ይቀሉላታል ማለት ነው ሰው ከሆነ ቦታ ተነስቼ ወደ ሆነ ቦታ ሲሄድ ሰአቴን የምቆጥብ ከሆነ አንድ ተግባርን እዚሁ ያለውበት ቁጭ ብዬ የማደርግ ከሆነ በአንድ እጄ ልጄን እንከባከባለሁ በአንድ እጄ ደግሞ ስራዎችን ተግባሮችን እንፈጽማለሁ ማለት ነው በዚህ ልክ ጫናዎቼ ይቀንሱልኛል ሴት ሲሆን ከቴክኖሎጂ ጋር ሲቀርብልኝ ከተማዬ አገሬ በዚህ ልክ ከቴክኖሎጂ ጋር ሲቀርብልኝ ሌላው ከቦታ ቦታ ስትንቀሳቀስ ወንጀል ለምሳሌ ስለ ሴፍቲ ስናወራ ከተማ ውስጥ ካሜራዎች ካሉ ፌሻል ኮግኒሽኖች ካሉ እኔ መንገድ ላይ ሄጄ ጥቃት ቢደርስብኝ ለወንጀልም የተጋለጥ ነው እኛ ስለሆንን ከፊዚካል አቅም አንጻር ስለዚህ ጥቃት ቢደርስብኝ ከሆነ ቦታ ተነሱ የሆነ ቦታ ላይ ሲሄድ ያለውኝን ስጋቶች ሊቀንሱልኝ የሚችሉ የቴክኖሎጂ አማራጮች ሲኖሩኝ የሆነ ግለሰብ ጥቃት ቢያደርስብኝ በካሜራ ተይዟል ይሄ ግለሰብ ማ ነው ምን አይነት ጥቃት አድርሷል ቶሎ ወደ ህግ ቁጥጥር ስር ገብቶ እርምጃ ሊወሰድበት የሚችለው ነገር ይኖራል ስለዚህ ነገር ሌላ ጥቃት ሊያደርስ የተቀመጠው ሰውዬ ኦ እያዛለሁ ህግ ውስጥ ነኝ እታያለሁ እይታ ውስጥ ነኝ ነው የሚባለው ምክንያቱምስማርት ሴፍቲን አንደርስታንድ ያረጋል እይታ ውስጥ ወንጀለኞች እይታ ውስጥ መሆን ስለማይፈልጉ ማለት ነው ስለዚህ በዚህ መንገድ ደህንነቴ ተጠብቆልኛል በዚህኛው መንገድ ደግሞ ጫና የቀንሶልኛል ስለዚህ በእነዚህ ሁለት ነገሮች ቴክኖሎጂ ውስጥ ስንገባ በደንብ ትልቅ ሚና ይኖረዋል አንዲት ሴት ልጅ ደግሞ በዚ ልክ ጫናዋ ቀነሰላት ማለት ቤተሰቡ። ቀለላለለት ማለት ነው ከቤተሰብ ይሄድን ስንሄድ አገር ወደሚለው እንሄዳለን እነዚህ ነገሮች እንዳሉ ሆነው ደግሞ ቴክኖሎጂ ላይ እንዴት ኢንቮልቭ እያደረጉ ነው ሴቶች በጣም የሚፈጥሩ ጭንቅላቶች አሉ ሁላችንም ኢትዮጵያውያን ጋር ሴቶች ደግሞ ስፔሲፊካሊ ይሄንን ጫና በደንብ ተረድተውት ነው ወደ ኢኖቬሽኑ ሲገቡ ያሉትን ጫናዎች ህይወታቸው ውስጥ ያለ ፕራክቲካሊ የሚያውቁት ነገር ስለሆነ ያንን ተረድተውት ነው ወደ ኢኖቬሽኑ የሚሄዱት ና በጣም ብዙ ሴት ልጆች አሉን በዚህ መንገድ ነገሮችን የሚሰሩ ሶፍትዌሮችን የሚያበለጽጉ ኢቨን የቴክኖሎጂካል የሃርድዌር ዲቫይስስ ራሱ ላይ እየሰሩ አሉን እና በእርግጥ አሁንም ትንሽ ከወንድ አንጻር ምናምን አድርገን ስንሄድ ከቁጥር አንጻር ወደፊት የመግፋት ነገር ትንሽ አሁንም ቀለል ላላ ያለ ነው ግን ደግሞ ስቲል ሴቶቻችንም በዚህ ልክ ተረድተውት ስለሆነ የሚሄዱት በጣም የመፍትሄ ሀሳቦችን ሲያመነጩ እናያለን ይሄ አለም አቀፍ ሽልማት እናውቅና ከተማዋ ተወዳዳሪ እንድትሆን እና ደግሞ ለጉብኝት ሌሎችም ደግሞ አብረው መስራት የሚችሉ ለምሳሌ በዚህ መገባ ፕሮግራም ላይ አለም አቀፍ የተለያዩ ድርጅቶች የነበራቸውን ህሳቤ ጥፍ በማድረግ ከዚህ እውቅና በኋላ የመስራት ፍላጎት እንዳላቸው ትናንት ከትናንት ወዲያ ዜናዎችን እያየው ነበር ስለዚህ አብሮ የስማርት ሲቲ ጉዟችንን በጀመርንባቸው በዚህ ጊዜ ይህንን ሽልማት ና እውቅና በአለም አቀፍ አደባባይ ከነዛ ትልልቅ ፓሪስ ጋር ና ሌሎች ትልልቅ ሀገሮች ከነሲኦል ጋር ተወዳደርን ማግኘታችን የሚሰጠን ብርታት የሚሰጠን ተነሳሽነት ምን ይሆናል ብለ ታስባለን እጅግ በጣም ከባድ የቤት ስራም ጭምር የሚሰጠን መስሎ ይሰማኛል ምክንያቱም እየተወዳደርን የምንገኘው የደለበ ልምድ ካላቸው በዚህ ዘርፍ ላይ ማለት ቴክኖሎጂን ኤክሰርሳይዝ አድርገው ከዚህኛው ቴክኖሎጂ የትኛው ይሻለናል እያሉ እያማረጡ የሚጠቀሙ ሀገራት ጋር ነው የተወዳደር ነው ነገር ግን ተጨማሪ ድል እንዲሰጠን አስችሎናል እሱ ምክንያቱም ቀደም ሲል እንደጠቀስ ነው ከእነሱ ፌለር የተማርናቸው ሌሰኖች አሉን ጉድ ፕራክቲሶችን መውሰድ ችለናል ኮሚትድ ሆነናል ኢንቨስት እያደረግን እየሰራን የሀገር እውቀትና ጉልበት እየፈሰሰበት ይገኛል ስለዚህ በከንቱ አደለም እየደከምን ያለ ነው አለም ከሚሄድበት መስመር ላይ እኩል ኮምፒት ለማድረግ የሚያስችለን ፋውንዴሽን እየጣል ነው የምንገኘው ዛሬ እኛ ባለንበት ጀነሬሽን ብቻ ሳይሆን ቀጣይ የኛ ልጆቻችን ምን አይነት ከተማ ሊኖሩ ይችላል የሚለውን ነገር በጣም ጥሩ የቤት ስራ እንድንሰራ የሚያደረግን ይመስለኛል ከዛ በተጨማሪ ቴክኖሎጂ ሲባል ሮንግሊ አንደርስታንድ የሚደረግበት ወይም ደግሞ የተዛባ ግንዛቤ ልንለው እንችላለን እንዲህ ፋንሲ ቅንጦት አስመስሎ መመልከት አይደለም ለእኛ የተነሰሲት በጣም እጅግ ወሳኝ ነው ከሌሎች በተለየ እንደውም ቴክኖሎጂ የሚያስፈልገን ለእኛ ለኢትዮጵያያን ለእኛ ለአፍሪካያን ነው እንዳብነት አንድ ሁለት ምሳሌዎች ልናነሳ እንችላለን ቀደም ሲል ከሴቶች ጋር የይዛ ረዴት ምስታነሳ ስለነበረ እጅግ የሚገርም የፈጠራ አቅም ያላቸው ያለመታከት መሞከረን ያለመሰልቸት ወደ ስኬት መሄድን የሚሞክሩ በርካታ ወጣቶች ካሉት መካከል እዚህ ኤግዚቢሽን ላይ የሚይዘው የቀረቡ በጣም አስደናቂ ሴቶች ስለነበሩ እነሱን ማስታወስ ፈልጋለሁ እውነት ለመናገር ለምሳሌ ከጤና ጋር የተያዙ ጉዳዮች ቤት ውስጥ የአባወራና አማወራን ሁኔታ ብትመለከት እንኳን ምናልባት የእናት መታመም በኢንተር ቤተሰቡን ያመዋል ልጆችንም አባወራውንም ተንታይሩ ዛ ውስጥ ያለ አይደለም ሚያ በቃ ማህበረሰቡም ይያልና የነሱ ጤና መሆን የነሱ ሳቅ መሆንም ደግሞ ደስተኛና ሳቂታ መሆን በአጠቃላይ ቤተሰቡ ማህበረሰቡም ጤናማ ሲሆን አት ላርጅ ሀገርም ጤናማ ይሆናል ይህ የሚያሳየው የማምረት አቅማችንም ያልተገደበ ጥረት እንድናደርግበት ያስችለናል ለምሳሌ የጤናውን ዘርፍ ማዘመን ከቻልን ቴክኖሎጂን ተጠቅመን እንዳብነት በፈረንጆች አቆጣጠር 218 ጀምሮ አሁን የጡት ካንሰር እጅግ ያለማችን ገዳይ ከሚባሉ ካንሰር አይነቶች ይጠቀሳል። ነገር ግን ያንን እጅግ በዘመነ ቀለል ባለ ሁኔታ ህመሙ ሌቭሎችን ከ እስከ 4 ክላሲፊኬሽን አለው ሌቭል 1 2 ብለን እንለያለን ሌቭል ዋን ላይ ሌቭል ላይ ወይም ደግሞ ቀድመን ዲቴክት ማድረግ ማወቅ ከቻልን የእናትን ደህንነት ጤንነት መጠበቅ እንችላለን የሴቶችን ደህንነት ጤንነት ጠበቅ ማለት ፕሮዳክቲቪቲ ላይ የሚኖረው ያልተቃወሰ ያልተዛባ ቤተሰብን ማህበረሰብንን መሰረታለን የሚለውን ነገር ማየት እንችላለን ሶ እንደዛ እየሰፋ ሲሄድ ተጠቃሚነቱን ማረጋገጥ ከቻልን በቀጣይ ከሌሎች ከተሞች ጋር የምናደርገው ውድድር ላይ የበለጠ ውጤት የምናስመዘግብበት እድል ይኖረናል ከስማርት ሴፍቲ ጋር ተያይዞ ያነሳቸው ሀሳብ በጣም ዲቴል ልናየው የምንችለው ሀሳብ ስለሚሆን ማለት ነው ዛሬ አዲስ አበባችን በተለያዩ ኮርነሮች ላይ የኤአይ ቤዝድ የሆኑ ካሜራዎችን ተክላ እየተጠቀመች ነው የምትገኘው ምንድነው የሚያስችላቸው ለምሳሌ አሁን በከተማችን ላይ አንዳንድ መኪኖች ከነነብሳቸው የሚጠፉበት ኮንሰው አለን አ በሶሻል ሚዲያዎች አማካኝነት እንደዚህ አይነት ሰሌዳ ቁጥር እንደዚህ አይነት መኪና ስለጠፋብኝ አፋልጉኝ እንሰማለን ግን ወደ ሆኖ ደግሞ ሲያዙ ምን አጋዥነት ስላላቸው በተለመደ ሁኔታ ላይ ህግን ለማስከበር መሄድ ኦፍኮርስ ይቻላል ግን አድካሚ ነው ግን አንዳንድ የዘገየ ፍትህም ደግሞ ቀረ ይቆጠራል ነው አለሚለው የሀገራችን ብሄል ወዲያውን አውቶማቲካሊ ችግሩ ጥቃት ከመድረሱን በፊት ቀድሞ ወንጀል እንከላከላለን እንጂ ከደረሰ በኋላ ፍትህ በመስጠት ብቻ አይደለም ጀስቲስን የምናረጋግጠው ስለዚህ በከተማችን ላይ የሚኖር ማንኛውም ወገን ሴቶቹንም ጨምሮ ሁሉም ማለት የከተማ ነዋሪ ፊል ማድረግ ያለበት ኮንፎርታብል ምንም ስጋት ሳይኖረው መደበኛ ደይ ቱ ደይ ቢዝነሱ ን ለማድረግ ነው እንጂ መጨነቅ ያለበት በዚህ መንገድ ኬርሁ እንደዚህ ሰዎች ይገጥሙ ሆን በዚህ መንገድ ብሄድ የተሻለ ነው የሚሆነው ይሄኛው መንገድ ስጋት አለበት እያለ መጨነቅ የለበትም ያን እንዳይሆን የሚያስችለው ደግሞ ስማርት ገነባ ነው ስማርት ሴፍቲ ይኖራል ስንል እነዚህ ካሜራዎቻችን ከሌሎች ሲስተሞች ጋር ኢንተግሬትድ የሆኑና የከተማው ነዋሪ ምንም ስጋት አይገጥመኝ የሚለውን ነገር ማሰብ መቻል ያስቀድማል ቀጥሎ ደግሞ የሆነ ችግር እንኳ ቢያጋጥመኝ አሚን ሰይፍ አንድ ነክስቱ ጋር ብሎ ማሰብ ይችላል ማለት ነው። በቃ ከፈጣሪ ቀጥሎ ችግር አስተማማኝ የሆነ ነገር ይኖረኛል የሚለውን ነገር ያስባል። ሶ አዲስ አበባ ኢምፕለመንት እያደረገች የምትገኘው እንግዲህ ይህንን ቴክኖሎጂ ነው ስማርት ሴፍቲን ማለት ነው። ሶ ያኔ እንዳጠቃላይ እንደሃገር በመናረጋው ንቅናቄ ውስጥ ከባድ ውጤት ለማስመዝገብ ወይም የተሻለ ውጤት ለማስመዝገብ ያግዘናልና የቤት ስራም ይሰጠናል ለምንል አንደኛ እስካሁን ድረስ የተከማቹ ችግሮች ስላሉብን እነዛን ችግሮችን ለመፍታት ግን ቴክኖሎጂ ስለሚያስችለን እንደሚያስችለን አውቀንም ደግሞ ጠንቅቀን ለመስራት ስለቆረጥን ማለት ነው ሌሎች ገና ያልነካናቸው ሴክተሮች አሉ ለምሳሌ ስማርት ማይኒንግ በጣም በትኩረት መሰራት ይኖርበታል ስማርት ቱሪዝም በደብ መሰራት አለበት ጎረቤቶቻችን ታንዛኒያን ኬንያን በአመት የሚያገኙትን ቢሊየንስ ኦፍ ዳላር ስታስብ እኛ ዌራዊ ትንሽ ትቸገራል እዛ ላይ ማሸነፍ አሁን ዛሬ በቆሻሻ ወጋገድ በአረንጓዴ ልማት እንዳሸነፍ ነው ሁሉ ሌሎች ዘርፎችም ላይም ቢሆን ልክ እኛ አሁን ሩጫ ከተባለ አትሌቶቻችን ያው ሜዳሊያ እንደማያሳጡ እርግጠኛ እንደምንሆንበት ቴክኖሎጂ ላይ ዋይናት አዲስ ዋይናት ኢትዮጵያ የሚለውን ነገር ኮሚትዱነ እንድንሰራ ለዛ ነው ከጀርባችን ብዙ የምንሻገራቸው ቴክኖሎጂ ይዘን የበለጠ ውጤት እናስመዘግብበት ይኖራል የሚለውን ሼር ማድረግ የሚያስፈልጋል እንግዲህ እኛ ጋዜጠኞች በጣም ብዙ ነገር የማየት እድላለን የተለየ ደግሞ እንትኑም ዲስፕሊኑም ስለሚያግዘን አንደኛ በቦታው መገኘት ማየት መታዘ ብዙ ነገር ስለዚህ ከዚያ እንግል የጋዜጠኞች መድረክም ስለሆነ ደግሞ ፕሮግራሙ ምናልባት የምንመኘውን አሁን እጃችን ላይ በገባው ነገር ይሄን ያልተደስተን ውጤቱ ደግሞ በዚህ ልክ የሚጨበጥ ሆኖ ስናገኝ እና ደግሞ መጨረሻውን እንጓጓለታለን ይህንን ለማፍጠን መንግስት እየሰራቸው ያላቸው እነዚህ ተቋሞች የምናያቸው ናቸው ይሄድን ማለት ነው በየጊዜው እና በፍጥነት ስለዚህ የስማርትነት ደግሞ ጉዳይ ስማርት ሴቲ ጉዳይ ዞሮ ዞሮ የሁሉም ነው ሁሉም የሚሳተፍበት ሁሉም የሚጠቀምበት ነው እና ምናልባት ሪኮመንድ የምታደርገው ነገር በፕሮግራማችን ወደ መጨረሻ እየመጣን ስለሆነ ይሄ ቢሆን ደግሞ የበለጠ ያፋጥኗል ምንመኘውን ነገር እነዚህ እነዚህ ቦቶች ክፍተት ናቸው ነገሮች ካሉ ስማርት ሲቲ ላይ ስለሆነ አሁንም ያለ ነው ስማርት ሲቲ ስንነሳ አንዷን ነገር ብቻ ይዘን የምንሄደው አይደለም ማአት ዘርፎች አሉ አሁን ተስፋ የዘረዘራቸው ዘርፎች አሉ ና አንዱ ላይ ስማርት ሆነን ሌላው ላይ አብረን የማንሰራበት ካልሆነ አሁንም ስቲል ቁንጽል ነገር ነው ይዘን የምንሄደው ስለዚህ አሁን ጅማሮ ላይ ነን ያለ ነው ጅማሮ ላይ ስንሆን ደግሞ የሆነ ቦታ ላይ ከተደረሰ በኋላ አይደለም የምን ሄደው ሁሉም ተቋማት እየሄዱባቸው ያሉ መንገዶቻቸው ጅማሮቻቸው በዚህ መንገድ አሳምረው መሄድ ይችላሉ ስለዚህ ስ አባት ኮኔክቲቪቲ አይደለ ስማርት ብለን ስናነሳ ኮኔክቲቪቲ በጣም ማተር የሚያደርግ ነገር ነው እና ለምሳሌ አሁን ስለ ህክምና የምናወራ ከሆነ እኔ ዛሬ ቁጭ ቢያ የትኛው ሆስፒታል እኔን ተቀብሎ ሊያስተናግደኝ ይችላል የሚለውን ስናነሳ በጣም በቀላሉ ኢንፎርሜሽን ሊኖረኝ ይገባል ኢንፎርሜሽን እና ዳታ ደግሞ ከዚህ ከኮኔክቲቪቲ ጋር የሚጫወተው ሚና ትንሽ አይደለም ዋነኛ መሰረታዊ የሆነውን ጌም ሊቀይርልን የሚችለው ነገር እሱ ነው ስለዚህ ስለ ዳታ ስናወራ ዳታዎቻችንን ስቶር ማድረግ አለብን ማኔጅ ማድረግ አለብን እና የመሳሰሉትን ስለዚህ ፕሮቴክት መደረግ አለባቸውን በዛው ልክ ስለዚህ እነዚህ ነገሮች ላይ አምነን የምንሄድባቸው ነገሮች ከሆኑ ከተማመንባቸው ዳታ ሴንተሮቻችንን ምን እያደረግ ነው እየሰራንባቸው ነው ወይ የሚገነቡ ቢልዲንጎቻችን ኤነርጂ ምን እንደሚጠቀሙት ኢነርጂ ኮንሱም የሚያደርጉት እንዴት ነው ሪሳይክል የሚያደርጉት የሚሉ ነገሮች አሉ በጣም ብዙ አዳዲስ ቢልዲንጎች ኮንስትራክሽን ላይ ነች አዲስ አበባ ዛ እየበቀሉማለት ይቻላ ምን ያህሎቹ ይሄንን የ ስማርት ቴክኖሎጂ ይዘዋል እንዲ ይዙ አስገዳጅ ነገር አለወይ ፖሊሲ አለ ወይ ፖሊሲዎች ላይ በደንብ መሰራት አለበት ምክንያቱም ድሀ ስለሆንን አሁን ቅንጦት ውስጥ መግባት የለብንም ከተገነባ በኋላ እስቲ እናስብበታለን የምንለው ነገር አይደለም የተገነባን እያፈረስን አይደለም አዲስ ነገርን ኢንኮርፖሬት የምናደርገው ለምን ድህነታችን ይህን እንድናደረግ ያስገድደናል እና እየተሰሩ ያሉ ነገሮች ምን ያህል ኢንክሉሲቭ ናቸው እነዚህን ነገሮች ይዘዋል ወይ ትምህርት ቤቶች ጋር መሄድ እንችላለን ተማሪዎቻችን በምን ልክ ነው እንትን እያሉ ያሉት ትምህርታቸውን እየተከታተሉ ያሉት ትምህርት ቤቶች በምን ልክ ኮኔክትድ ናቸው ሞኒተር ይደረጋሉ ወይ እና የመሳሰሉት ነገሮች እና ከታች ጀምሮ ስንሄድባቸው በተለይ አዲስ የምንሰራቸው ነገሮች ላይ ኦሬዲ ያሉም ነገሮች ከሆኑ ገና ከሆኑ ከስር ከስር ነው ኢንኮርፖሬት እያደረግን እያስገባን ፊድ እያደረግን መሄድ ያለብን ና በዛው ልክ ስንሄድ ደግሞ ንቃተ ህሊናም ትልቅ ሚና ይኖረዋል ማህበረሰቡ ጋር ና ምክንያቱም ቅድም እንዳልኩት አገልግሎት ሰጪ ተቋማት ውስጥ ያሉ ግለሰቦችን ማህበረሰቦች ናቸው አገልግሎቱን የሚጠቀሙም ሰዎች ማህበረሰቦች ናቸው ማህበረሰባችን በምልክ ይረዳዋል ቴክኖሎጂ ከተሞቻችንን ስማርት ስናደርገው በግለሰብ ደረጃ አንድ ግለሰብ ረዴት እንደ ረዴት ምን ትጠቀማለች የሚለውን ማስረዳት ማሳወቅ መቻል አለብን ማለት ነው ስለዚህ ይሄ ሲሆን እኔ ሳምንበት እገፍ አለሁ እኔ የምሰራበትን ተቋም ለምን እንዲያናረግ እምላለሁ ከዛ በኋላ ቤተሰቦች ጋር ከዛ እንደዛ እያረግን የምንሄድበት መንገድ ይኖራልና ቀድመን አሁን ከስር ከስር እያሰብን እየሰራንባቸው ልንሄድባቸው የሚሆኑ ነገሮች መሆን አለባቸው ከገነባን በኋላ ማፍረስ የለብንም ና ማለት ነው ፕሮግሬሲቭ ፕሮግሬሲቭ የሆነ እርባን ፕላኒንግ አንዱ እንትኑ ነው መለኪያው ነው አይደል የስማርት ሲቲ አዲስ አበባ ላይ ደግሞ ቅድም እንዳላችሁት ነው በየጊዜው እና በጣም በሚገርም ፍጥነት ና በሚያምር ሁኔታ ነው እነዚህ ለውጦች እያየን ያለ ነው ከዛ ግን ጎን ለጎን ያው አይኦቲ ኢንተርኔት ኦፍ ቲንግስ እኔ ነኝ የምገናኘው ከሌሎች ጋር ሁሉ እኔን ሊጠቅመ የሚመጣ ነው ግን አሁን ለምሳሌ እኔ ንገረን ካላችሁኝ ኢንተርኔት በአካባቢ ብዙ ጊዜ ኬብል ስለሚሰረቅ ዋይፋይ ይጠፋል እነዚህን የመሰሉ በጣም ብዙ ነገሮች የሚወድሙበት ደግሞ ተመሳሳይ ይሆናለ ይህንን የምናጠፋውም እኛንን ልንጠቀመውም ደግሞ የምንሄደው ነን ስለዚህ ስማርት ሲቲ የሁሉም የሆነች እና ለሁሉም የምትሆን አዲስ አበባን በምንገነባበት በዚህ ጊዜ እነዚህን የመሰሉ ሀሳቦች የግድ መቆም መቻል አለባቸው ማለት ነው ስለዚህ እነዚህን ና ሌሎች አንተ ትዝብቶች ካሉ ደግሞ ፕሮግራማችን መጨረሻም ስለሆነ አብረ እንድታነሳል ነው ምንድነው ቴክኖሎጂ ላይ ትኩረት መስጠትን የሚጠየቀን ወቅት ላይ ያለ ይመስለኛል ለምን ብዙ ዘርፎችን አይተናል አሁን እንግዲህ አለም ኦልሞስት የአራተኛውን የኢንዱስትሪ አብዮት እንጆ እያደረገን ያለው እኛ ከመጀመር አልፎ እኛ አብረን እዛ ውቅያኖስ ውስጥ ስም አይደል አብረን መንቀሳቀስ የሚለን ጉዳይ ቢኮዝ በአንድም በሌላ መልኩ በቃ አለም ግሎባላይዝ ዱኗል ወደ አንድ መንደርነት ተቀየረች ኦኬ አንድ መንደርስ ተቀየረች ግን የእኛ መንደርስ እንዴት ነው በዛ ከዛ አንድ መንደር ከሚባለው የእኛ ቤት ምን ገጽታ መምሰል አለበት የእኔ ሀገሬ የእኔ ከተማ ምንድን ነው መሆን ያለባት የሚለውን ካሰብን የእኔም ድርሻ ነው ያንተም ድርሻ ነው የእያንዳንዳች የተመልካቾችም ጭምር ማለት ነው ያ ማለት እያንዳንዱ ስቴክ በቅንጅት መስራት የሚገባው ጊዜ ግድ የሚለን ወቅት ላይ ነው የምንገኘው ቀደም ሲል ረዴት እንዳነሳችው ለምሳሌ የአርቲፊሻል ኢንቴሊጀንስ ቴክኖሎጂ ወይም ሰው ሰራሽ አስተውሎት የምንለው ልክ ሰው ልቡ ወይ አእምሮ ወይ ደሙ ለመንቀሳቀስ በቃ ነብሱ እንድዘር ያደርገዋል እንደምንለው ሁሉ ዳታ ወሳኝነት አለው ስለዚህ ለዳታ የምንሰጠው ትርጉም እኔ የተለያዩ ተቋማት ላይ አሁን ሂደን ብንጠይቅ ምናልባት የስራ ሀላፊዎችም ሊሆን ይችላሉ ምን ታስተዳድራላቸሁ ብንላቸው ፋይናንሱን በደንብ አስተዳድራለሁ አዲስ የተጀመረው ፕሮጀክት ጥሩ እየሄደን ያለው የግዢ ሁኔታውን የመንግስት መመሪያን ፖሊሲ ፕሮሲጀር ማለታቸው አይቀርም በዛው ልክ ግን መረጃንም በአግባቡ ይይዛለሁ በአግባቡ የተሰነደ በስርዓት ባለው የመረጃ ቋት ውስጥ የተቀመጠ መረጃ እንዲኖረኝ አደርጋለሁ የሚለውን ነገር መያዝ ይኖርብናል እኔ ኮምፒውተሬ ላይ ቢሮ ላይ የምጠቀምበት ኮምፒውተር ያሉት መረጃዎች ለሀገሬ በጣም አስፈላጊ ናቸው ምክንያቱም የእኔም የእሷም የአንተም የሁላችንም ተሰብስቦ አንድ ሞዴል ደበሮፕ ያረጋል አንድ የሀገሬን ችግር ይፈታል ስለዚህ ለዳታ የምንሰጠው ትኩረት ተገቢ መሆን መቻል አለበት የተሻለ ፐርፎርም ሊያደረግ የሚችለው ያ ሞዴል ደግሞ በተለይም እንደነ ኤንኤልፒ ናራል ላንጅ ፕሮሲንግ የምንላቸው ዲፕ ለርኒንግ የምንላቸው ሞዴሎችን ከተመለከትን ያለ ዴታ ምንም መቀል በነገራችን ላይ አለም እንደ አዲሱ የስበት ሀይል የሚጠቀመው አሁን ዳታን ነው ኒው ኦይል አዲሱ ነዳጅ ወይም ድፍድፍ ነዳጅ ልንለው እንችላለን እስከ 79 ዚታባይት ድረስ ዳታ በየአመቱ ይመረታል አስቦ ስለዚህ አለም የሰጠው ትኩረት ዝም ብሎ አይደለም በቃ። በትክክል ችግር እንደሚፈታ ኢትዮጵያ ውስጥ አይተናል እነዛ እንዳታን መሰረት አድርገን በምንሰራቸው ሳይንቲፊክ ሪሰርቾች ችግሮችን በምን ያህል ማግኔቲድ መፍታት እንደምንችል ተመልክተናል ከተመለከተን ደግሞ ሌሎች ያልፈታናቸው ገና ብዙ ዘርፈ ብዙ ችግሮች አሉ ያንን ለማድረግ አንደኛ we have በቃ መስራት መቻል አለብን እኔ ብቻዬን ኩኝ ሰክሰስፉል አልሆነም ሳይንስ ብቻውን ስለሮጥም አይደለም ነው ሌሎች ዘርፎችን ማካተት መቻል አለበት ስለዚህ ችግሮቻችንን ሰብሰብ ብለን ማድማት እንችላለን ማለት ነው እግር ኳስ ላይ አንድ አጥቂ ብቻውን ጎል ያስቆጥር አይችልም ሚድፊልድ ላይ ያለውም አደባክ ያለውም በረኛውም አሰልጣኙም ኮቺንግ ስታፍ ብዙ ነገሮቹ ሚና ይኖራቸዋል እነዛ ሁሉ ስለዚህ አብረን ደህነትን እናሸንፋለን ካል አሁን የገጠም ነው እንግዲህ ከጠላት ጋር ነው የምንለው ድህነት ጋር ነው የሚሆ እኛ ስኮር ማድረግ ያለብን ጎሉን ፎርዋርድ ለዛ በጋራ መስራት የሚገባን ጉዳይ ላይ ያለ ይመስለኛል እንዲህ እንዲያብለን ዘርፎችን ዘርዝረን መጨረስ ምንችለው አይመስለኛል ግን አቅምን መሰብሰብ ሀብትን እውቀትን ኤክስፒሪንስን ዴታን እነዚህ ነገሮችን መሰብሰብ ከቻልን ዜን የሚጠበቅብን ነጥብ ለማስቆጠር ጥሩ የሆነ ቴክኦፍ ላይ እንሆናለን ብዬ አስባለሁ እዚች ጋር ከዳታ ጋር ምናልባት ከያያዝን ተስፋዬ እንዳለው የተሰባጠረ እና የተደራጀ ዳታ መረጃ ኢንፎርሜሽን ስቶር ከተደረገ ቀጥሎ የሚመጣው ሰውም አይቸገርም ለምሳሌ ተስፋዬ የሆነ ነገር ጀምሮ ከነበረ ዳታውን ኢንፎርሜሽኑን መረጃውን አሰባጥሮ አደራጅቶ ያስቀምጠው ነገር ከሆነ ተስፋዬ ላይ ተንጠለጠለ አይሆንም ማለት ነው ነገሮች ከዜሮ አይጀምርም ከዛ ፒክ አድርጎ መቀጠል ይችላል ና ዳታዎች ኢንፎርሜሽን መረጃ ትንተናዎችና ና አቀማመጣቸው ራሱ በጣም ትልቅ ሚና ይኖራቸው ክላሲፊኬሽን ሌቭሊንግ ምና የሚባል ያው ሳይንሱ የሚጠቅሳቸው አሉ ግን ምንድነው በጣም ጥሩ ሀሳብ ስለሆነ ያነሳሽው ማለት ነው እያንዳንዱ ዳታ ዝም ብሎ ስላሰብ ነው ወይም ሁሉንም ነገር ለምሳሌ አንድን ጎተራ ብታሰብ እንደ ስንዴን ጤፍን በቆሎን ምን ኢቭን የተፈለፈለን ካልተፈለፈለ ከገለባ ጋር ብታደርገው ትርጉም ይኖረዋል ምን ያህል ምርት አለ አስቸጋሪ ነው ግን ክላሲፋይ መደረግ አለበት ለዩዘብል ሆኖ ሌብል መደረግ መቻል አለበት በሚጠቅም መልኩ ተሰድሮ እንዲቀመጥ ካደረግን እኛ የእኛን ድርሻ ሽተወጣን ቀጥሎ የሚመጣውም ደግሞ ቀጥታ ፒክ አድርጎ ወደ ስራ እንዲገባ ነገር ያስችሏል እና ልክ እንደ ሜኑ ነገር ተዘጋጅቶ ነው መጠበቅ ያለበት አይና የሚጠቅመኝን ነገር እኔ ለምመገበው ምግብ የራሴን ፕሬፈረንስ ወስናለዋል እንደዛ ማድረግ እንችላለን ና ዳታ በጣም ከባድ ትኩረት ለማድረግ የሚገባን መሆኑን ድጋሚ ለማንሳት ነው ቲንኪ ጥሩ ነው ቆንጆ ረዲት መሸሻና ተስፋዬ ዘውዴ ስለነበረን ቆይታ በጋዜጠኞች መድረክ በአዲስ ሚዲያ ኔትወርክ ተገኝታችሁ ይህን የመሰለ ቆይታ ስላደረግን እናመሰግናለን ሀሳባችሁ በጣም እንዳልተነካ ገና ከእፍቷ ብቻ እንደወሰድን ነው እየተሰማኝ ያለው በአዳዲስ ነገሮች ግን ድጋሚ እንደምንገናኝ ተስፋ አደርጋለሁ ተመልካቾቻችን የዚህ ሳምንት የጋዜጠኞች መድረክ ትኩረቱን አድርጎ ስንሰራበት የቆየ ነው ሀሳብ እንደተከታተላችሁት እንግዲህ አዲስ አበባ ባገኘቻቸው ሁለት ትልልቅ አለም አቀፍ ሽልማቶች ምን ያህል ተወዳዳሪ ና የምንሰራቸው ስራዎች ትርጉም ያላቸው መሆናቸውን ጠቋሚ መሆናቸውን በማንሳት ነበረ ከዛ ውስጥ ደግሞ ስማርት ሲቲን እውን ለማድረግ አዲስ አበባ ላይ እየተሰሩ ያሉ ስራዎች እንግዲህ በዛ መድረክ ላይም በውቅና የመሰጠት ፕሮግራም ላይ እያንዳንዱ ሰው ለሰራው ስራ ክብር ሀገሩ እንደሚያከብረው ተቋሙ እንደሚያከብረው ዞሮ ዞሮ ደግሞ የሰራ ነው ስራ እንደ ሀገር እንደሚያስከብረን ያየንበት ነው እና እያንዳንዳችን ባለን የስራ መስክ ባለን ሚና ለሀገር ለኑሯችን የሚጠቅም ነገር እንደምናበረክት የሚናገር የምንሰራው ስራ የሚታይ መሆኑን ጠቋሚ ነው የዚህ ሳምንት የጋዜጠኞች መድረክ የተከታተላችሁትን ይመስል ነበር ሳምንት በአዲስ ሀሳብ በአዲስ ፕሮግራም እስክንገናኝ መልካም ጊዜ